ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ደግሞ ሪስፖንስ ፎር ቴንክ ዩ እናያለን። ሰው አመሰግናለሁ ካለን ለዛ ሰውዬ እንዴት ምላሽ መስጠት እንዳለብን እናያለን። በጣም እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። ብዙ ጊዜ ሰው ቴንክ ዩ ካለን ምላሽ አንሰጥምና ዛሬ ከዚህ ቪዲዮ በኋላ ብዙ ነገር እንደምታስተውሉና ምላሽ መስጠት እንደምትጀምሩ እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። ቪዲዮውን በጣም እንደምትወዱት እርግጠኛ ነኝ። እንደዚህ ብለን መመለስ እንችላለን። you are welcome አመሰግናለሁ ከተባላችሁ አመሰግናለሁ ለማለት you are welcome። not at all ምንም አይደለም። not at all ምንም አይደለም። you are welcome አመሰግናለሁ። ወይም think nothing of it think nothing of it ምንም አይደለም ስለሱ አታስበው ለማለት በብዛት ኢትዮጵያውያን እንደዚህ እንላለን እንጠቀማለን። ይሄ think nothing of it ምንም አይደለም ስለሱ አታስበው። never mind ምንም አታስብ never mind ምንም አታስብ። it's okay ወይም all right ደህና ምንም አይደለም። በሚሴጅም ሰው ከላከላችሁ እንደዚህ መመለስ ትችላላችሁ። it's just nothing ምንም አይደለም። it's just nothing ምንም አይደለም። it doesn't matter ወይም ችግር የለውም ማለትም እንችላለን። it doesn't matter ችግር የለውም። እስቲ አሁን ያየነውን በምሳሌ እንያው። ልፈትናችሁ እስቲ። ሁሉ ጊዜ ይሄንን ቪዲዮ ላይክ አድርጉ እላለሁና አሁን ይሄንን ቪዲዮ ላይክ አደረጋችሁ ልበልና thank you for like this video ካላችሁ ምላሻችሁ ምንድነው? ለኔ አሁን ካየናቸው ኤክስፕሬሽኖች አንዱን በመጠቀም መግለጽ ትችላላችሁ። ለኔ መመለስ ትችላላችሁ። thank you for like this video ካልኩት ሪስፖንሳችሁ ዌልካም ሊሆን ይችላል። it doesn't matter ልትሉም ትችላላችሁ። ችግር የለውም ብላችሁ መግለጽ ትችላላችሁ። እንዲሁም ሰው ሁሌም thank you ካለ አሁን ካየናቸው አንዱን በመጠቀም መግለጽ ትችላላችሁ። thank you for watching this video welcome እንዳላችሁ ተስፋ አደርጋለሁ። ይህንን ቻናል ሰብስክራይብ አድርጉ።